ዘይቱን ጨምራለሁ ይበቃን አሁን ለክተን ጨምራለን በግምት ይበቃል አዎ ጥሩ ነው ሽንኩርቱን በጣም አላበስለውም አሁን እንዳይጠፋ ትንሽ ብራውን ነው በጣም ብራውን ሳይሆን ሽንኩርቱን ጨምራለሁ ያ ከተፈ በኋላ በኋላ ስፒናቹን ጨምራለሁ
let's stir it up. አሁን ሳጥን ትንሽ ቀንስና እከድነዋለሁ ትንሽ በንፋሎት ይበስል አሁን በንፋሎት ይበስላል እና እና በጣም አታብስሉት አረንጓዴ ሲሆን ነው ማውጣት በቃ ትንሽ ያዝ ያዝ ሲያደርግ ቫይታሚኖቹ እንዳይሄዱ በዛም ደግሞ የሚጣፍጠው እንደዛ ሲሆን ነው አንድ ነገር አስቻለው ቃሪያ መጨረሻ ላይ ሊወጣስ ቃሪያው ጨምራለሁ Salena.
ቃሪያው ከተዋደ በኋላ አወጣለሁ። ቶታል ሳጥና ጣፋውና አሁን ሳህን ላይ ገለብጣው አለው እና እንደዚህ እንደሚመስል ታያችኋለሁ።